እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን አለን፣ እግዚአብሔር ይመስገን ደህና ነን። ባለፈው ስለ እጅ መታጠብ ትንሽ ቪዲዮ ሰርቼ ነበረ እና ጥሩ ነው ጥሩ ነው፣ በቂ ማለት ደህና ነው። የተወሰነ ሰው እንትን ብሎታል፣ እንደገና ደግሞ ሼር አርጎት ማንድን ነው ሼር አርጎታል፣ እንደገና አይቶታል። ጥሩ ነው። ሌላ ደግሞ ሌላ እንደገና ዩቲዩበሮችም ደግሞ ሰርተውት ስለነበረ ሰርተዋል፣ እኔ ከሰራውን በኋላ ማለት ነው። ጥሩ ነው። እንደዚህ ሁሉም ዩቲዩበሮች እንደዚህ ወቅታዊ የሆኑ ነገሮችን ለህዝባችን የሚጠቅም ነገር ማስተላለፋቸው ደስ ይላል። በጣም ቆንጆ ነው። ምክንያቱም ህዝባችን የሚጠቀምበትን ሁሉም የራሱን የበኩሉን መዋጮ ካደረገ አሪፍ ነው ብዬ በራሴ ማለት የግል አስተያየቴን እሰጣለሁ። እውነት በጣም ጥሩ ጥሩ ተረባርባችኋል። ሁላችሁም ብትሆኑ ጥሩ ነው። ደስ ይላል። ደስ ብሎኛል። እንግዲህ ትክክል ማለት መልእክቱ ደርሷቸው ቢያንስ እንደው አንድ ሰውም ሁለት ሰውም ከተጠቀመበት በቂ ነው። ዝም ከማለት ይሻላል ከማለት አንጻር ነው እንጂ እኔ አሁን ከሌላው ተሽያለሁ ማለት አይደለም። ግን የተወሰነ አንድም ሰው ሊጠቅም ከቻለ እንደዚህ የምናውቀውን ነገር ማሳየት አይከፋም ከማለት አንጻር ነው። ሌላው ደግሞ ጣሊያን ሀገር ውስጥ አሁን ዛሬ ማለት ነው ዜና ላይ ስሰማ በጣም በጣም እርዳታ በጣም ይፈልጋሉ። በጣም በጣም ብዙ ሰው እየሞተባቸው ነው። እና የሳመሪታን ፐርስ የሚባል እንትን አለ ድርጅት እና እሱ ገብቶላቸዋል የሚል ዜና ሰማሁኝ። ሊረዷቸው ማለት ነው እውነት። እና ነርሶችም ዶክተሮችም እየተያዙ ነው። እና ትልቁ ፍርሃታቸው አሁን በዚህ በዜናው እንደተነገረው ነርሶችም ይያዛሉ፣ ዶክተሮችም ይያዛሉ። ስለዚህ የሄልዝ ኬር የሚያደርገው ይቀንስባቸዋል እና ስለዚህ ሰፕላይ እጥረት አለ ብለው እንትን ሲናገሩ ነበር እና በጣም ትንሽ እንትን ይላል። ግን እግዚአብሔር ያውቃል ማለት ያው ከጸሎቱ ባሻገር የበኩላቸውን እየጣሩ ነው። እንግዲህ እዚህ አሜሪካን ሀገር ማለት ያው የተያዙትን ለማከም እንደገና ደግሞ ብዙ ሰው እንዳይያዝባቸው እና የሆስፒታል ችግር እንዳይኖር ያው ሁሉም እየሰማ ነው። እንደገና ደግሞ የካናዳውም መንግስት እንትን ኳራንቲ አዘጋጅቷል እና እዚህ የአሜሪካም ከውጭ የሚገቡትን ዜጎች በእንትን ኳራንቲ ለ15 ቀን እንዲቆዩ ጤነኛም ይሁን የያዘውም አያዘውም ኳራንቲ እንዲቆዩ የማድረግ ነገር ነው የሚታየው። ግን በእኛ ሀገር ላይ ኳራንቲ የሚባል አልሰማሁም። ግን አንድ የሰማሁት አንድ እንግሊዛዊ እንትን ብላለች ኳራንቲ ተደርጋለች እና በበሽታው ተይዛለች የሚባል ከትናንት ወዲያ ሰምቼ ነበረ ከኢትዮጵያ። እና ምንድነው ቆይ አንድ ጊዜ ጠብቁኝ። ምንድነው መጣሁ። እሺ ይቅርታ። እና ምንድነው የተባለው ኳራንቲ አይደረጉም በኢትዮጵያን ኤርላይንስ የሚሄዱት ሰዎች እና እባካችሁ ለመንግስታችን ለዶክተር ለጠቅላይ ሚኒስትራችን ለዶክተር አብይ እና እንደገና ደግሞ ለአየር መንገዱ ፕሬዚዳንት እንደው የአቅማቸውን ኳራንቲ የማድረግ እንደው ርብርብ ቢኖር በሽታው ለ15 ቀን እንደዚህ የውጭ ሀገሮቹ እንደሚያደርጉት የመደረግ
እንትን ቢኖር እድል ቢኖር ብዬ አሰብኩኝ። ግን ምናልባት እኛ ሀገር ውስጥ ይከብዳል ይመስለኛል እንደው ሳስበው። ግን ማለት በሽታው እንዳይሰራጭ ከማለት አንጻር ነው እንግዲህ። አሁን ምን ያህል ሰው እንደያዘው እንዳልያዘው ማለት በእርግጠኝነት አይታወቅም እኛ ሀገር ውስጥ። ግን እንደው ማለት ወደፊትም ቢሆን ያለውን ቁጥር ከመቀነስ አንጻር ኳራንቲ የመደረግ እድል ቢኖር የሚል ሀሳብ እሰጣለሁ። እንግዲህ ያ እንዴት ይሆናል በኳራንቲ ደረጃ የሚለው እንግዲህ መንግስትና ባለስልጣናት በሀገር ውስጥ ያሉት ባለሀብት ደግሞ አንድ ላይ ተሰብስበው ከህዝብ ጋር ቢመክሩበትና አንድ የሆነ መፍትሄ ለዚህ ቢያዘጋጁለት ጥሩ ነው። ያው በረራው ይቁም ከማለት መቼም ኳራንቲ ሌሎቹ አገሮች እንደሚያደርጉት 15 ቀን ኳራንቲ ቢዘጋጅ ከማለት አንጻር ነው። ጸሎት የመጀመሪያው ነገር ቢሆንም ከዛ ባሻገር ደግሞ እኛ የምናደርጋቸውም አክቲቪቲዎች፣ ስራዎች ቢኖሩ ከማለት አንጻር የኔ ሀሳቤ እንሰጣለሁ። እና እናንተስ ምን ትላላችሁ? ዩቲዩበሮች፣ ሌላው ሰውስ ምን ይላል? እና እስኪ ሀሳብ ሼር በማድረግ የሆነ መፍትሄ የሚገኝበትን ከዚህ ከውጭ የሚገቡ ከሌላ ሀገር የሚገቡ ዜጎችን ወደ ኢትዮጵያ በረራ በምን አይነት መልኩ ማለት ከህዝብ ወደ ህዝብ ያለውን ኮንታክት የቫይረሱን ስፕሬድ መቀነስ ይቻላል? እና እስኪ ማለትም ከአንዱ ሀሳብ ከሌላው ሀሳብ በመውሰድ እና ሀሳብ ለመንግስታችንም ቢሆን ለሀገራችን ባለስልጣናቶች በዩቲዩበር እና በታወቁ እንደገና በሶሻል ሚዲያ ብቻ ሳይሆን በሀገር ውስጥ ዜናም ራሱ የሚደረገውን ነገር ማለት ብታስተላልፉላቸው እና ብትነግሯቸው ብዬ ሀሳቤን እሰጣለሁ። እንደው ማለት እዚህ እጅ መታጠብ እንደዚህ ነው ምናምን ከማለት አንጻር ብቻ ሳይሆን በተለያየ መልኩ የውጭዎቹ የሚያደርጉትን እኛም ሀገር ላይ ብናደርገውስ ከማለት አንጻር ሀሳቤን እሰጣለሁኝ። ሌላው ሀሳቤ ደግሞ ምንድን ነው? ለምሳሌ አንድ ቀን ብቻ የኮሮና ቫይረስ እንደዚህ ነው ማለት በወሬ ተሰራጭቶ እንደዚህ ተጠንቀቁ፣ ይህን አርጉ፣ ይህን አታርጉ ተብሎ የሚያቆም ሳይሆን ህዝቡን ማስታወስ ያስፈልጋል። ምክንያቱም ህዝቡ ከእለት እለት ኑሮውን ማለት በሩጫ በመስራት እየሰራ ስለሆነ የሚያሳልፈው ብዙ ጊዜ የኛ ሰው ያው የዕለት ጉርሱን ለመሙላት ያው ኑሯችንን ሁሉም ሰው ያውቀዋል፣ የሀገሪቷን ሁኔታ እና እንደዛ ስለሆነ ማስታወስ ያስፈልጋል። እና ይሄንን የኢትዮጵያ የብሮድካስት አሶሲሽን ወይንም ምንድነው የሚባለው የዜና ማሰራጫው በቀን በቀን ማለት በየዜና ስርጭቱ ማሰራጨት ማስታወስ ህዝቡን ቢችል በተለያዩ ቋንቋዎች በሀገራችን ቋንቋዎች ለእያንዳንዱ ህዝብ እንዲደርሰው ማድረግ ምን ማድረግ እንዳለበት አይሶሌሽን አሁን እዚህኛ ጋር ጎረቤት ከጎረቤታችን እንትን ማለት ያው አይሶሌት ተደረጉ አይሶሌት ሁኑ ተለዩ፣ ልጆቻችንም ከጎረቤት ልጅ ጋር አይጫወቱም። ምክንያቱም በዜና ተናግሯል እዚህ ጠዋት ማለት ነው። አይሶሌሽን ኢዝ ሌላው ማለት የቤታችሁ መቀመጥ፣ ያው ጓራችን ከተጫወትን ጓራችን ከሌላ ሰው ጋር እንዳንገናኝ በዜና ተናግሯል። ግን እኛ ሀገር ላይ ይሄ ይሆናል አይሶሌሽን የሚለው ነገር የሚሆንም አይመስለኝም። ግን ይሄን ከዚህ ከማድረጉ እንትን ከማለት እንትን የእንትን ግን የአየር መንገዱ ኳራንቲ የግድ ያስፈልገዋል ብዬ አስባለሁ። በምን መልኩ እንዴት የሚለው እንግዲህ ይሄ አሁን የኔ ሀሳብ የሀገሪቷን የኢኮኖሚ ሁኔታ ስለማላውቀው ባለሀብቶች እና ባለስልጣናት ተነጋግረው እዛ ሶሉሽን የሚያገኙለት ይመስለኛል።
ግን ሐሳብ እንደ ሐሳብ ግን ዩቲዩበሮች እንደገና ትልልቅ ሚዲያ ያላችሁ ይሄንን ለመንግስት እንዲደርስ ብታደርጉ ብንነቃ ጥሩ ነው። ሌሎች ያደረጉትን ብናደርግ ወደ ሀገር ውስጥ የሚገቡ አይሮፕላን በረራዎችን ኳራንቲን እንዲቆዩ ማድረግ ይሄንን ደግሞ ቀድሞ አናውንስ አድርጎ ህዝቡ እንዲያውቅ ማድረግ ተሳፋሪዎቹ ማለት ነው እንዳይ እንትን እንዳይሉ እንዳይሰለቹ ከችግሩ አንፃር የተነሳ ማለት ነው። ይሄንን ሐሳብ እሰጣለሁኝ። ሌላው በቃ ያለው ሁኔታ ይሄ ነው። ያለኝ ሐሳብ ለዛሬ ይሄ ነው እና ዋናው ደግሞ አስረግጬ ማለት ላሳስብ የምፈልገው የአንድ ቀን ወይም የሁለት ቀን ወሬ ብቻ ሆኖ ባይቀር ሁል ጊዜ በትልልቅ የዜና ማሰራጫዎች ለህዝቡ ሁል ጊዜም እንዲነገረው እንዲደርሰው ማድረግ ማለት ነው። በተለያየ ቋንቋዎች እና ህዝባችንን ማንቃት የግድ ይለናል እና ያው ይሄንን ደግሞ ለአገር ውስጥ ላሉት እንዲደርሳቸው እኛ ማለት እናንተ ትልልቅ ዩቲዩበሮች እንደገና ሚዲያዎች ብታሳውቋቸው የሚል ሐሳብ አለኝ እና ይሄንን ሐሳቤን ያው እንግዲህ እንደ ፖዚቲቭ አይታችሁት ሼር አድርጉት። ለማህበረሰባችን እንቁም፣ ገንቢ ሐሳቦችን እናንጣ፣ መፍትሄ ሐሳቦችን እናምጣ ከእግዚአብሔር ጋር ማለት ነው። እኔ ከእግዚአብሔር ጋር ተገዳድሬ ምናምን አይደለም። ከምንም በላይ የማመልከው እግዚአብሔር ነው፣ ከምንም በላይ የማስቀድመው። ያ ሆኖ ግን እግዚአብሔር ማለት መንገድ አለው እኮ። ያ መንገድ ሶሉሽን እንዴት ነው መፍትሄ የምናመጣው ብለን ስንጠይቅ እግዚአብሔር ይመራናል። ስለዚህ ሁሉም አንዱ እንደ መፍትሄ ሆኖ የሚያቀርበውን በመውሰድ ሌላውን በመውሰድ ሐሳቦችን በመውሰድ መፍትሄ የምናመጣበትን መንገድ ደግሞ መቀየስ ደግሞ ጥሩ ነው ከእግዚአብሔር ጋር ማለት ነው። እና እግዚአብሔር ይርዳን። እግዚአብሔር ደግሞ ሁሉንም ነገር እውነት በክፉ የመጣብንን ለዛች ማህበረሰብ ለዛ ማህበረሰብ ወደ በጎ ይቀይርልን ብዬ ወደ መልካም ይቀይርልን ብዬ በጣም እመኛለሁኝ፣ እጸልያለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆይ አታሳፍረንም፣ መመኪያችን ነህ ብዬ እጸልያለሁ። ግን ደግሞ ያለኝን ሐሳብ እንደዚህ ገንቢ ሐሳብ ነው ይሄ ነገር በእንደዚህ አይነት ነገር ሼር ባደርግ ብዬ ያልኩትን ነገር አመጣለሁኝ። ምክንያቱም በጣም ወቅታዊ ነገር ነው። ከኛ የሚሆን ነገር የለም፣ ግን እግዚአብሔር ሆይ ያንተ መጠቀሚያ እንሁን፣ ያንተ መጠቀሚያ ሆነን ያንተ እቃ ሆነን ተጠቅመህብን ያንን ማህበረሰብ አድንልን፣ እኛንም አድነን፣ ልጆቻችንን፣ ቤተሰቦቻችንን፣ ጎረቤቶቻችንን፣ ዓለምን የሚጨነቅበትን ይቅር በለን እና የመፍትሄ አመንጮች እንድንሆን እርዳን ብለን እንጸልይ እና ኃጢአታችንን ይቅር በለን። ትልቁ ነገር እሱ ነው። እኛ ኃጢአተኞች ነን፣ በኃጢአት የተጨማለቅን ሰዎች ነን። ማንም ቢሆን ከራሱ የሆነ ነገር ምንም የለውም፣ ከሱ ከአንተ የተነሳ ግን ይሆናል እና ይሄንን ሼር አድርጉት። እንግዲህ እንደዚህ ፖዘቲቭ ሀሳብ ላላቸው ዩቲዩበሮች እንደገና ይሄ ይጠቅማል የሚል ደግሞ እንደዚሁ ወጥቶ በዚህ መልኩ ቢሆን አስተላልፉት፣ ለብሮድካስት ስቴሽኖች አስተላልፉ ብዬ ይህንን ሀሳቤን አካፍላችኋለሁ። እንግዲህ ፖዘቲቭ ነው ብዬ ስላሰብኩ ነው፣ ጥሩ ነው ብዬ ስላሰብኩ ነው። ምክንያቱም ዜና ስከታተል ያው ሁሉም ይከታተላል፣ ግን ይህን ወደ እኛ ሀገር ለምንድን ነው የማይሆነው? የለም እስካሁን ኳራንቲ በሽተኛው ብቻ ነው ተደረገ የሚባል የሰማሁት፣ አይሆንም እንደዛ ደግሞ። ስለዚህ ሁሉም ነው ወደ ሀገር ውስጥ የሚገባው ሁሉ ኳራንቲ መሆን አለበት፣ እንደ ሌሎቹ ሀገር እንደሚጠቀሙት። እንኮርጅ፣ መኮረጅ ኃጢአት አይደለም። ይሄ መልካም ነገር ሁሉ ብለን የምናስበው እንደገና አፕላይ የምናደርገው ነገር ሁሉ ጥሩ ነው። ምክንያቱም
ህይወት የኩረረጃ ስራ ስለሆነ ምንም ችግር የለውም። ምን ችግር አለው? ስለዚህ ይህንን ሀሳቤን ሼር አድርጉት። በተረፈ እንግዲህ ሌላ ያሰብኩት ነገር አሁን ግን ወቅቱ አይደለም። በሌላ ሌላ ጊዜ ነገሮች ሲስተካከሉ፣ ጊዜው ጥሩ ሲሆን እመጣለሁኝ። ሌላው ደግሞ አንድ የቀረኝ ነገር አለ። እንደገና አሁን እዚህ ሀገር ማለት ነው፣ በዚህ በአሜሪካን ሀገር የባሶች እንትን ሹፌሮቹ ተማሪዎቹን እንትን ካሉ በኋላ እንዲያጸዱ በሰኔ በእንትን ዲስኢንፌክትድ እንትኖች እንዲያጸዱ ተነግሯቸዋል። እኛ ሀገር እንግዲህ ይሄ ማቴሪያሉ አለ ወይ አላቅም። አሁን ያለውን ሁኔታ ሀገራችንን ስለማላቅ ነጋዴዎች አስገብተው እንደሆነ ይሄ ዋይፕ ማድረጊያው እና ምንድነው ልላችሁ የፈለኩት በተለይ አይሮፕላኑ ላይ ነው። አይሮፕላን ምክንያቱም ሌላ አሁን ባስ አጽድቼ የሚለው የፐብሊክ ባሶች ቢጸዱ ግን በየስንት ደቂቃው ይጸዳል የሚለውም እሱ መጠያያቂ ነው። ይሄ የስኩል ባሶች ነው። ግን ዜና አሜሪካን ሀገር ያው በአብዛኛው ህዝቡ በሌላም በኢሮፕ የሚኖሩትም መኪና ስላላቸው እንግዲህ የፐብሊክ እንትኖች እንዴት እንደሚሆን እኛ ጋር አላቅም። ግን ቢያንስ አይሮፕላን ተጠቃሚዎች አይሮፕላኑ ቢጸዳ ዲስኢንፌክትድ ቢደረግ እንደዚህ አይነት ነገሮችን እንደገና አሁን እኛ የኔ ልጆች ትምህርት ቤት መጽሐፍ ሁሉ ሳይቀር ነው እንትን ዲስኢንፌክትድ እየተደረገ ያለው። ማለት እያጸዱ ነው መምህራኖቹ ማለት ነው። እንደገና ወንበሮችን ሁሉን ነገር ምክንያቱም እንትኑ ይኖር አይኖር ቢታወቅም ባይታወቅም ዲስኢንፌክትድ እያደረጉ ነው እና እየጠረጉ ነው እያጸዱ ነው በዋይፕ እና ይሄ ነገር እንግዲህ እንዴት እናደርጋለን? እግዚአብሔር ይረዳናል። ያው እንግዲህ እንደ ሀሳብ ሼር አድርጌያቸዋለሁ። ሼር አድርጉት እና መፍትሄ ያለው ደግሞ ወጥቶ ማለት እንደዚህ ይህ ሀሳብ ቢሆንስ ብሎ ቢናገር ጥሩ ነው ብዬ እገምታለሁኝ። በሉ እሺ፣ ሰላም ዋሉልኝ፣ ደህና ዋሉ፣ ቻው።